سلام اندیت ناچو کودینگ نایت ممبروت ايه جست رياكت يتمارك يسراوت سامبل ميوزك بلاير نو سو بيزيكالي مندنو يالو نورمالي ميوزك بلاير يالاچون فيتشروش نا يالوت سو لمجمرا يال ليست اوف ميوزيكال لينك يالاچو سو ك ከኢንተርኔት ላይ ነው ሙዚቃዎቹ የሚመጡት እንደን ሰሌክት አድርጌ ማስጀመር ይችላል አንድ ሙዚቃ እርግጠኛ አይደለሁም ድምጹ ይሰማችሁ አይሰማችሁ ግን ለኔ እየተሰማኝ ነው ሶ ቶችኛው ፓርት የሙዚክ ፕሌየሩ ሰዓት የሚቆጥርበት ፓርት ነው ስለዚህ ወደፈለኩ ሰዓት ድራግ አርጌ መውሰድ ይችላልው ሶ መመለስም ማሳለፍም ይችላልው እንደገና ደግሞ ያው ምሳሌ መጨረሻ ላይ ባረገው ወደሚከተለው ሙዚቃ አልፋል ማለት ነው ስለዚህ እንደን ሌላ ምንድነው ያው ፕሌይ ይኖራል ፕሌይ ፖዝ ማድረግ ይችላልው ዙ ላይ እንደን ኔክስት ማድረግ ይችላልው ሶ ኔክስት ሳረጎ ካያችሁ አብሮ ላይብራሪውም አፕዴት እየሆነ ነው ሶ ማመለስም ይችላልና ስለሰውም ላይብራሪውም ያለበትን ስቴት አፕዴት ያረጋ ይሄዳል ሶ ይሄንን ሳይድ ባር ማልፈልጎ ከሆነ ሳይድ ማረግ ይችላልና ሌላ ምንድነው ማረግም ይችላል ስድምሱን ኮንትሮል ማረግ ይችላልው ኦኬ ሶ ምንድነው የተጠቀምኩት ቤዚካሊ ምንም ላይብራሪ የለውም ኖርማሊ ሪአክት እና HTML ነው የተጠቀምኩት ሶ ይሄኛው ራሱ HTML5 አውዲዮ ፕሌየር ኮንትሮለር ናቸው እናዚህ ፕሌይ ፖዝ ኔክስት ሚኒት የራሴ የሰራኋቸው በተኖች ናቸው ሌላ ምንድነው ያረኩት ይሄኛውን የደቂቃ ሚቆጥረውን ኢንፑት ካስተማይዝ አድርጌዋለሁ and also እነዚህ የተለያዩ ኮምፖነንቶች ናቸው ለምሳሌ ይሄ የራሱ እንቹ ላንድ ኮምፖነንት ነው ይሄ አንድ ትልቅ ኮምፖነንት ነው ራሱ እንቹ ከዛዚህ ውስጥ ደግሞ ሌላ ትናንሽ ኮምፖነንቶች አሉ ይሄኛው ራሱ እንቹ ላንድ ኮምፖነንት ነው እንደን ይሄኛው ደግሞ ራሱን የቻለ ሌላ ኮምፖነንት ነው ማለት ነው ሶ basically ምንድነው የተለየ ነገር የለውም so react ነው html ነው ይሄን ይመስላል ሳምንት ማቀርበው ፕሮጀክት እናመሰግናለን